ቀዳሚ ከሰዓታችን ላይ አንድ መጽሐፍ የመረጥን ከደራሲው ጋር ቆይታ እናደርጋለን። ዛሬ ደግሞ ህዝብን እንስራ የሚል መጽሐፍ መርጠናል። ደራሲው ያሬድ ሙላት ይባላል። እንግዲህ ከዚህ በፊት በ2005 ዓመተ ምህረት ሁለቱ ማዕቶች የሚል በ1977 ላይ ስለነበረው ድርቅና ረሃብ ዙሪያ የሚያትት አንድ መጽሐፍ ነበረው። አሁን ደግሞ ህዝብ እንስራ ተስፋና ፍርሃት የሚል መጽሐፍ ይዟል። ለመሆኑ ህዝብ እንስራ ሲባል ምን ማለት ነው ብለን ልናናገረው እዚህ ድረስ ጋብዘነዋል። ደራሲውን ሞቀርጋችሁ ተቀበሉናላችሁ። እንኳን ደህና መጣ። ቴንክ ዩ። አመሰግናለሁ። ህዝብ እንስራ ተስፋና ፍርሃት ነው። ህዝብ መንግስትን ይሰራል እንደ መጽሐፉ ላይ ካሉት ነገሮች፣ ወይስ መንግስት ህዝብን ይሰራል የሚል ትልቅ ሀሳብ አንስተሃል። በመጽሐፍ ላይ የተነሳ ከባድ ጥያቄም ነው። ከዚህ እንጀምር እስኪ። ማን ማንን ይሰራል? ይህንን መለየትና ማወቅ ህዝብም የህዝብን የራሱን ኃላፊነት እንዲለይ መንግስትም ምንድን ነው ኃላፊነቱ የሚለውን ለመለየት ይጠቅማል። በዓለም መንግስታት ኢትዮጵያንም ጨምሮ ስናይ ህዝብም መንግስትን ይሰራል፣ መንግስትም ህዝብን ይሰራል። ለምሳሌ በኢትዮጵያ ታሪክ ስናይ ንጉሱ ህዝብን ሰርተው ነበር። ተማሪዎችን ወደ ውጭ እየላኩ በዛ ጊዜ ንቃተ ህሊናው ደካማ የነበረውን ማህበረሰብ ለውጠው ነበር። ስለዚህ ያን ጊዜ ስናይ ህዝብ በመንግስት እንደተሰራ እናያለን። ከዛ በኋላ ያለውን ደግሞ የደርግን መንግስት ስናይ ደርግ ጨካኝ፣ ብሩታል፣ ቆራጥ ውሳኔዎችን የሚፈጽም መንግስት ነበረ። የህዝቡ ነጸብራቅ በዛ ጊዜ የነበረው ህዝብ፣ በዛ ጊዜ የነበረው ወጣቱ በምስራቃዊ የአብዮት በግድያ በአሳሲኔሽን የተጠመደ ትውልድ ስለነበረ ያንን መንግስት ወለደ። ስለዚህ እዛ ጋር ደግሞ ስናይ ህዝብ መንግስትን ሲፈጥር እናያለን። ስለዚህ ህዝብም መንግስትን ይሰራል፣ መንግስትም ህዝብን ይሰራል። ሁለቱም ሮል አላቸው። ግን እንደ መንግስት ስናይ መንግስት የተሻለ ህዝብ መፍጠር አለበት። ከዛው ጎን ለጎን ደግሞ ራሱንም መቀየር አለበት። የተሻለ ትውልድ በመጣ ቁጥር ራሱን መቀየር አለበት። ስለዚህ ያንን እናያለን። ህዝብም መንግስትን ይሰራል፣ መንግስትም ደግሞ ህዝብን ይሰራል። ኤሊያን የተለየ መንግስት መጥቶ አይመራን። ከኛው መሀል የነበሩ ሰዎች ናቸው ወጥተው ነገ ላይ ወረዳ ላይ፣ ዞን ላይ፣ ቀበሌ ላይ የሚመሩን ማለት ነው። እስከ ላይ ድረስ ነጸብራቁ አንድ አይነት ነው ማለት ነው። አንድ አይነት ነው። ሁለቱም ጋር አንዱ አንዱን ይሰራል። ያሬድ፣ እዚህ መጽሐፍ ላይ ስለ ተስፋ አንስተሃል። ተስፋ ምንድን ነው? ህዝብ የጋራ ተስፋ ሊኖረው ይችላል ወይ? ካለው ይሄን ተስፋውን የሚዘራውስ ማን ነው? በማን ነው የሚዘራው ተስፋው? እንግዲህ እዚህ መጽሐፍ ላይም በደንብ በዝርዝር አስቀምጨዋለሁ። ከስሜቶች ነው የተነሳሁት፣ የግለሰብን ስሜት በማየት ነው። ዋነኛ የኢትዮጵያን ህዝብ እስካሁን ሲመሩ የነበሩት ስሜቶች ፍርሃትና ተስፋ ናቸው። አሁን ስፔሲፊክ ስለ ተስፋ ስለጠየቀኝ፣ ተስፋ ስሜት አይደለም። ተስፋ የስሜት መደብ ነው፣ ወይም በእንግሊዝኛው ኢሞሽናል ስቴት ነው። ምን ማለት ነው? ሌሎች መልካም የሚባሉ ወይም ጥሩ የሚባሉ ደስታ፣ መነቃቃት፣ ፍላጎት የሚባሉ ስሜቶች የሚመነጩበት ኢማኔት የሚያደርጉበት የስሜት መደብ ነው ተስፋ። ስለዚህ በዚህ ስሜት መደብ ውስጥ የሚገኝ ህዝብ ስለ ነገ ጥሩ ነገር ያስባል፣ ስለ ነገ የተሻለ ነገር ያስባል፣ አሰራሮችንም ጤናማ ያደርጋል። መልካም። እንግዲህ ወደ እኛ ትውልድ እናምጣው እስኪ ይህንን ሀሳብና የሚያየውን ግድፈት በሙሉ መንግስት ላይ የሚያላክክ ሆኖ እንመለከተዋለን። እና አንዳች ነገርም ለማድረግ የማያስብ ትውልድ ነው የሚል ሀሳብ አለ መጽሐፉ ላይ ማለት ነው። አዎ፣ ትክክል። አሁን የተለያዩ ድርጅቶችም እንደሚያጠኑት እሱ ብቻ ሳይሆን አሁን ከዚህ አሁን ካለንበት ቦታ እንኳን ወጥተን ስንሄድ አካባቢያችን ራሱ ቆሻሻ ነው። አካባቢያችን ኃላፊነት የሚሰማው ትውልድ እንደሌለ ይናገራል። ቶ ሌላውን ቶ ያልተማረውን መረጃ ብዙ የሌለውን ሰው በጣም ይገርመኛል። መኪና ላይም እየሄድኳ ያለው አንዳንድ ጊዜ መኪና የሚነዱ ሰዎች ራሱ የተሻለ የመረጃ አክሰስ ያላቸው ሰዎች፣ የተሻለ ግንዛቤ አላቸው ብለህ ኤክስፔክት የሚደረጉ ሰዎች ውሃ የጠጡበትን ነገር ራሱ ሀይላንዳቸውን አስፋልት ላይ ሲጥሉ ይታያል። እንደዚህ አይነት ትውልድ ኃላፊነት አለው ለማለት ይከብዳል። በቅርቡም የገቢዎች ሚኒስቴር ራሱ ከትናንት ወዲያ ያወጣው እንትን አለ። ከ40% ግብር መክፈል ያለባቸው ሰዎች ወደ ግብር ስወራ ውስጥ ይገመታሉ። 40% ሰዎች፣ 40% ድርጅቶች። እና እንደዚህ አይነት ህዝብ ኃላፊነት ይሰማዋል ለማለት ይከብዳል። አንድ ቻሪቲ ኤድ ፋውንዴሽን የሚባል ድርጅት መጽሐፌ ላይም ጠቅሼዋለሁ፣
ቻሪቲ ኤድ ፋውንዴሽን የሚባል ድርጅት ከ135 ሀገራት ኢትዮጵያን በቮለንተሪ ወይም በበጎ ፈቃደኝነት 70 ምናምንኛ ደረጃ ሰጥቷታል። እንግዲህ በጣም ብዙ ፕሮብሌም፣ ብዙ ሊረዳ የሚገባው ሰው፣ ብዙ ሊጸዳ የሚገባው ነገር ባለበት ሀገር፣ በዛ ላይ የሃይማኖት ሀገር፣ በዛ ላይ ብዙ ፕሮብሌም ባለበት ሀገር ይሄንን ያህል ደረጃ መውረዳችን ምን ያህል ኃላፊነት የሚጎርለን እንደሆነ ያሳያል። ፌስቡክ ላይ የተለያየ ነገር ከማውራት ድንጋይ ከመወርወር ከዚህ የዘለለ ነገር የኛ ኃላፊነት የሚሰማን አይደለንም። ይሄ የትውልዱ ነጸብራቅ ነው። አሁን ስለ ህዝቡ ነው ያወራነው። እዚሁ መጽሐፍ ላይ ደግሞ በሌላ መልኩ መሪዎቻችን ስልጣን ያስጠበቁበት የነበረው መንገድን ተችተሃል። ህዝብ ተስፋ እንዲቆርጥና ፈሪ እንዲሆን አድርገዋል ነው ያልከው። ምን ማድረግ ነበረባቸው ትላለህ? አዎ፣ አሁን ከንጉሱ ጊዜ ጀምሮ ያሉትን መንግስታት በደንብ ለማየት ሞክሬያለሁ። ሁሉም መንግስታት አሁን እኔ መጽሐፌ ላይ አስፈርያለሁ፣ ጨለምተኛ ሆኜ አይደለም ክሪቲሳይዝ አድርጌ ነበረው፣ የተሻለች ነገር ለማየት ነው። ሁሉም መንግስታት ጥሩ ነገርም ነበራቸው፣ ደካማ ጎንም ነበራቸው። ከዚህ አንጻር አሁን ንጉሱን ስናይ በስመ እግዚአብሔር በፈጣሪ ወኪልነት ስም ህዝብ ጸጥ ለጥ ብሎ እንዲገዛ ያደርጉ ነበር። ህዝብም ከሃይማኖት ቦታዎችም ከትልልቅ ሰዎችም የሚሰማው ይሄንን ስለነበረ ፈርቶ ጸጥ ለጥ ብሎ ይገዛ። ከዛ በኋላ ያለውን መንግስት ስናይ ደግሞ ቆራጥ ውሳኔዎችን እርምጃዎችን በመውሰድ አሳሲኔሽን፣ መግደል፣ ደም ማፍሰስ እንደዛ ሲያይ ትውልድ ፍርሃት ይሰማዋል። ፖለቲካችን እስከ ቅርብ ጊዜ ድረስ በሴራ የተጠላለፈ ነው። ይህንን የሚያይ ትውልድ ስለ ፖለቲካ አሁን ያለውን ትውልድ ቢጠየቅ ፖለቲካማ ውሸት ነው፣ ፖለቲካማ ሴራ ነው፣ ፖለቲካ ውስጥ እንዲሁም የሃይማኖት ሰው ራሱ መግባት እስከሌለበት ድረስ ፖለቲካችን በውሸት በምናምን እንደተሞላ ነው የሚያስበው። ይህንን ስናይ ይህንን ኢምፕሬሽን ወይም ይህንን አይነት አመለካከት የፈጠሩት ነገስታቶቻችን ናቸው። ሆን ብለው ህዝብ ጸጥ ለጥ ብሎ በፍርሃት እንዲገዛ፣ ከዛ በተጨማሪ ደግሞ ተስፋ ቢስነት ስሜት እንዲሰማው። ለምሳሌ ከ97 ዓመተ ምህረት ወዲህ ይሄ የኔ አመለካከት ነው፣ መጽሐፌ ላይ ማስፈረዋለሁ። ከ97 ዓመተ ምህረት ወዲህ ሜንሊ መንግስት ሲመራ የነበረው ህዝብ ተስፋ ቢስነት እንዲሰማው ነው። ሌላ ተቃዋሚ ፖለቲካ ድርጅት ምርጫ እንደሌለ ህዝብ አይምሮ ላይ ሲሳል ነበረ። ተቃዋሚ ፓርቲዎች ብቅ ብለው ተስፋ የሚፈነጥቁት ተቃዋሚ ፓርቲዎች ሆን ብለው እንዲጨነግፉ ይደረግ ነበረ በተለያየ ሲስተማቲክ ወይስ። በዚህ ጊዜ ህዝብ በቃ ተስፋ ቢስ፣ በቃ ያለኝ እንትና ብቻ ነው፣ አሁን ያለውን እንትን ብቻ ነው ብሎ አማራጭ እንዲያጣ ይደረግ ነበረ። እስኪ ደግሞ ስልጣኑን ስናያይዝ ደግሞ ከሀብትም ጋር እናያይዘዋለን አደለ? ሀብት የስልጣን የበኩር ልጅ ነው። አዎ፣ እንግዲህ ህዝብ እንስራ ያልኩበትም ርዕስ ይሄ ነው። ህዝባችን ላይ የተፈጠሩ ደካማ አመለካከቶች አሉ። በጣም ብዙ የሚያኮራ በዓለም ፊት የሚያቆመን ብዙ እሴቶች ቢኖሩንም ደካማ አመለካከቶች አሉ። ከእነሱ ውስጥ አንዱ ስለ ስልጣን ስናስብ ስልጣን ለጥቅም እንደሆነ ነው የምናስበው። ወይም ደግሞ ጥቅም የሚያስብ ሰው ስልጣን ባገኝ ጥቅምን አገኛታለሁ ብሎ እንዲያስብ ነው። ይሄ እንዴት እንደመጣ መጽሐፌ ላይ በዝርዝር አስቀምጨዋለሁ። አሁን ንጉሱን ስናይ በንጉሱ ጊዜ ባለስልጣን ነበረ፣ ግብር አለው ብዙ። አሁን እነ ፊታውራሪ ሀብተ ጊዮርጊስ ዲነግዴን ስናይ በአንድ ድግስ እስከ 1,000-2,000 በሬ ምናምን የሚያርዱ ባለሀብቶች ነበሩ። ግን የዛ ጊዜ የነበረው ህዝብ ባለስልጣንን ሲያይ ባለስልጣን ሀብታም ነው፣ ግን ባለስልጣንነትም ሀብታምነትም የሚገኙት ከፈጣሪ እና በንጉሱ ፈቃድ እንደሆነ ነው የሚያስበው። ስለዚህ ጥቅምን ሲያስብ ወደ ስልጣን ለመውጣት አያስብም፣ ምክንያቱም ስልጣንም ከፈጣሪ የሚሰጥ ነበር። በደርግ ጊዜ ስንመጣ በደርግ ጊዜ ባለስልጣን ካኪ ልብሱን አድርጎ ቆራጥ እርምጃዎችን የሚሰጥ እንደሆነ የተለየ መልክ ነው። አዎ፣ በህዝቡ ላይ የተሳለው እንዲሁም በቃ የተሻለ የሀብታምነት ገደብ 500,000 ብር ላይ ተቀመጠ። ሀብትና ስልጣን ተራራቁ። ይሄንን አሁን ማየት እንችላለን። አሁን ያሉ የደርግ ባለስልጣናት ስታያቸው የተለየ ኑሮ አይኖሩም፣ ከኛ የተለየ ኑሮ አይኖሩም። ሀብት ያኔ ስላልሰበሰቡ ነው። የዛ ጊዜ ትውልድ ስልጣንና ጥቅምን አራርቆ ነበር የሚያየው። አሁን ላይ ስንመጣ እኔ 2003 ነው የመጀመሪያ ዲግሪ የጨረስኩት ሐዋሳ። 2000 ዓመተ ምህረት እስከ 2003 ስማር ሳይ አብዛኛው በአንድ ክፍል ውስጥ ያለ ተማሪ
ተመርቆ ከወጣ በኋላ ስራ ለማግኘት ሲል የድርጅት መታወቂያን ይዝ ነበር። የአባልነት ጥቅም ከባለስልጣንነት ወርዳ ወደ አባልነት ዝቅ ብላ መጣች ማለት ነው። ስለዚህ አሁን ያለው ትውልድ ስልጣንን ሲያስብ ጥቅምን ያስባል፣ ወይም ደግሞ ጥቅምን የሚያስብ ትውልድ አሁን ጥቅምን ማግኘት የሚፈልግ ትውልድ ባለስልጣንነት እንደ አንድ አማራጭ መንገድ ይይዛታል ማለት ነው። አዎ ያሬድ፣ እስኪ ግን አሁን ይሄን ሐሳብ ቀደም ካልከው ጋር እና ያይዘው ቀደም ሰው ፖለቲካን ይፈራል ብለናል። አሁን ደግሞ ለገንዘብ ሲባል ወይም ለጥቅም ሲባል ሰው ፖለቲከኛ ይሆናል ብለናል። ከዚህ ጋር ተያይዞ ህዝብ ለሁለት ነገር ፍርሃት አለው፣ ለፖለቲካና ለመንግስት አንደኛው ነው፣ ሁለተኛው ደግሞ የኑሮ ፍርሃት አለው ብለናል። እስኪ እነዚህ ነገሮች አስተርክልን። አዎ አሁን የመጀመሪያ ፖለቲካን ይፈራል፣ ግን ደግሞ ጥቅምን ለማግኘት ስልጣንን ይፈልጋታል። ይሄ እንዴት እናስታርቃቸው የሚለው የመጀመሪያው ጥያቄ። ጥቅምን ለማግኘት ባለስልጣን የሚሆን ሰው ትውልድ ፖለቲካን ይፈራል። ስለዚህ አጎብድዶ ይገዛል፣ የማያምንበትን ነገር ከላይ ያሉት ሲጭኑበት። ምክንያቱም የሱ ፍላጎት ጥቅሟ ናት፣ ለህዝብ መቆም ምናምን የለም። ስለዚህ አጎብድዶ ህዝብን እየበደለ የሚያገኘውን ጥቅም ግን እየተቀበለ ይኖራል። ስለዚህ በዚህ መልኩ ነው። ሌላው የኑሮ ፍርሃት አለ፣ የፖለቲካ ፍርሃት አለ። እነዚህ አይጣሉም ወይ ወይም ፓራዶክስ አይሆንም ወይ? አሁን ሊቢያን እንመልከት። የሊቢያ ህዝብ የጎደለበት ነገር አልነበረው፣ ነገን አይፈራትም ነበረ። ከኑሮ አንጻር በልቶ ማደሩን እርግጠኛ ነው። ከዛም በላይ መንግስት ፕሮቫይድ ያደርግለት ነበረ። ነገር ግን ንጉሱን ይፈራ ነበረ፣ ሙሐመድ ጋዳፊ። መጨረሻ ላይ ግን የፍርሃቱ ጽዋ ሲሞላ ገነፈለ። ስለዚህ የኑሮ ፍርሃትና የፖለቲካ ፍርሃት ተዛማጅም ናቸው፣ ደግሞ ይለያያሉ። በኢትዮጵያ ኮንቴክስት ስንመጣ ግን ንጉሱ ይፈራል፣ መሪዎች ይፈራሉ። ያንን እያደረጉ ደግሞ ተጨማሪ ህዝብ ስለ ኑሮ እንዲፈራ አድርገው ኦብሰስድ ሆኖ ኑሮውን በማሰብ ብቻ ኑሮውን እንዲቀጥል እንዳያምጽ፣ አንዳንድ ጊዜ እንዲሁም ከዚህ አውጥተው ደግሞ ተስፋ የማይባል ይሄ የማይጨበጥ ጉም አስጨብጠውት አይምሮ ዲሲቭ ለማድረግ ለአመፅ ወይም ደግሞ ለሌላ ነገር ሲነሳ ያደርጉታል። ስለዚህ በዚህ መልኩ ተስፋና የኑሮ ፍርሃትና የንጉስ ፍርሃት ይዛመዳሉ፣ ይለያያሉ። አሁን ይሄ ደግሞ እየገፋ ወደ ዘረኝነቱ አምጥቶታልና ዘረኝነት በኢትዮጵያ ውስጥ መደበቂያ ፍለጋ ነው ብለሃል። ዘረኝነት በኢትዮጵያ ውስጥ መደበቂያ ፍለጋ ነው። የሰው ልጅ የሚለያይባቸው መሰረታዊ አምስት ነገሮች አሉ። አንደኛው ተክለ ሰውነት ነው፣ ረጅም፣ አጭር፣ ወፍራም፣ ቀጭን። ሁለተኛው ቀለም። እነዚህ ተፈጥሮ የምትሰጣቸው ልዩነቶች ናቸው። እንደነዚህ አይነት ልዩነቶችን በአንድ ህዝብ መካከል ካሉ ከመቀበል ውጭ አማራጭ የለም። መቀበል ላይ ብቻ ነው የሚሰራው። ለምሳሌ እነ ደቡብ አፍሪካ ላይ ምናምን ስናይ፣ ሌላ ደግሞ ሶስት የሰው ልጅ ሰው በመሆኑ ባለበት ማህበረሰብ የሚፈጠሩ ልዩነቶች አሉ። የአስተሳሰብ ልዩነት አለ፣ የእምነት ልዩነት አለ፣ የቋንቋ ልዩነት አለ። እነዚህን ልዩነቶች ከመቀበል በተጨማሪም የማጥበብ ስራ መስራት ይቻላል፣ የማጥበብ ስራ መስራት ይቻላል። የኢትዮጵያን ዘረኝነት አሁን ስናይ ግን ቀዳማይና ተከታይ ስሜቶች የሚባሉ አሉ። ማንም ሰው ሊኖረው የሚችለው ማንም ሰው ቀዳማይ ስሜቶች ስለተወለደ ሰው ሆኖ ስለተወለደ ብቻ ስምንት መሰረታዊ ስሜቶች አሉ። ተስፋ፣ ፍርሃት፣ ደስታ፣ ፍርሃት፣ ደስታ፣ ሀዘን፣ ድብርት፣ ፍላጎት። እነዚህ ቀዳማይ ስሜቶች ናቸው፣ ማንም ሰው ስለተወለደ በሰውነቱ ብቻ የሚሰጠው። ተከታይ ስሜቶች የሚባሉ አሉ። ለምሳሌ ያለ ቦታው ስለተቆጣን ልናፈር እንችላለን። ሴት ልጅ ፍቅር ሲይዛት አትጠይቅም፣ ከጠየቀች ታፍራለች። ይሄ ከኛ ማህበረሰብ የተማርነው ስሜቶች ናቸው። እነዚህን ስናይ የኢትዮጵያ ዘረኝነት ሜንሊ የእንትናን ሙዚቃ ስትሰማ፣ የእንትናን ቋንቋ ስትሰማ፣ የእንትናን ፊውቸሮች የእንትና የሚባለውን ብሔር ፊውቸሮች ስትሰማ አግሬሲቭ ሁን ተብሎ ያደገ ትውልድ ነው። ያንተ ደግሞ ስፔሻል ነው፣ ያንተ ከሁሉም ይለያል፣ ያንተ ጣዕም አለው ተብሎ ያደገ ትውልድ ነው። ተከታይ ስሜት እና ይሄ ደግሞ በምን አግራቬትድ ሆነ ወይም በምን ተባባሰ? አሁን ላይ ትውልድ የሚፈልገውን ኢኮኖሚ አላገኘም፣ የሚፈልገውን ፍትህ አላገኘም፣ የሚፈልገውን ነገር ስላላገኘ ይሄም ቀድሞ የተዘራ ስለሆነ ተስፋ ቢስ እየሆነ ስለመጣ በኢትዮጵያዊነት ውስጥ ያጣትን ኢኮኖሚ፣ በኢትዮጵያዊነት ውስጥ ያጣትን ፍትህ ዘሩ ውስጥ ይፈልጋታል። መደበቂያው እዛ ይገኛል። እዛ ሂዶ ይደበቃል። ለዛ ነው። ከዚህ ጋር ተያይዞ እንግዲህ ግለሰብ የማይደፍረውን ህዝብ ይደፍራል። ሰው ሲሰበሰብ እንኳን ሞት
አይፈራም ብለሃል። የቡድን ስነ ልቦና የሚባል ነገር አለ እንዴ? ትክክል። ይሄ አሁን የቡድን ስነ ልቦና የሚባል አለ። አንድን ህዝብ የሚያስብለው መሰብሰቡ ብቻ ወይም የሰዎች ጥርቅም ብቻ ቁጥሩ ብቻ አይደለም። ያ ህዝብ ቲፒካል የሆኑ ፊቸሮች አሉት። ያስተሳሰብ እሴቶች ወይ ቫልዩ የሚያደርጋቸው እሴቶች አሉ። የሰው ልጅ ሲፈጠር እንደዚሁ በተፈጥሮ ከሌሎች እንስሳት ተለይቶ የተፈጠረበት እግዚአብሔር ተለይቶ የፈጠረበት ባዮሎጂ አለ። ለምሳሌ ጭንቅላቱ ውስጥ ኮሙኒኬሽንን ፕሮሰስ የሚያደርገው የአይምሮ ክፍሉ የሰው ልጅ ትልቅ ነው፣ ግዙፍ ነው። አይን፣ ጆሮ፣ መስማት እነዚህን ስታይ የሰው ልጅ ላይ ግዙፍ ነው። ሌላው ደግሞ የሰው ልጅ ተወልዶ ብቻውን መኖር እንኳን የማይችል ፍጥረት የሰው ልጅ ነው። ሌሎቹ እንስሳት ወዲያው ብድግ ሲሉ ታያለ፣ ብድግ ብለው ድክ ድክ ሲሉ ታያለ። የሰው ልጅ ግን ተወልዶ ብቻውን ከተተወ መኖር አይችልም። ስለዚህ የሰው ልጅ በአካባቢው ኢንፍሉዌንስድ የመሆን ትልቅ ፖቴንሻል አለው። ከዚህ የተነሳ ትውልድ ከላይ የተቀበለውን ነገር ይዞ መቀጠል ነው ብዙ ጊዜ የሚፈልገው። ቆም ብሎ አሰላስሎ ይሄ አይጠቅምም ይሄ ደግሞ ይጠቅማል ብሎ ለማግኘት እድል ካልተሰጠው ራሱም ካልወሰነ ኢንፍሉዌንሰር ነው። ያሬድ እንግዲህ ህዝብ እንስራ ተስፋና ፍራት መጽሐፉን ሁላችሁም እንድታነቡት እንጋብዛለን። እዚህ ላይ ስላንተ ያየሁ ነበርና በውሃ ምህንድስናና ኢኮኖሚክስ በዲግሪ መርሃ ግብር በጂኦ ቴክኒካል ምህንድስናና በሃይድሮሊክ ምህንድስና የማስተርስ ዲግሪ ከዛ ደግሞ ሁለት መጽሐፍ ወጣት ነው። ወደዚህ ጥያቄ ነው ላጠቃልለ የፈለኩትና እንዴት ይሆነ? የትኛው ላይ ነህ በደንብ እየረገጥ ካለህበት? አሁን የደረስኩባትንም ደረጃ እንድደርስ ብዙ ሰዎች ይረዱኛል። ታላላቅ ወንድሞች፣ ታላላቅ እህቶች አሉኝ፣ እናት አባት አሉኝ። ከዛ አንጻር ነው እነዚህን እየሞከርኩ ያለሁት። ልቤ የሚያደላው ሁሉንም በደንብ ገና አልጀመርኩም ብዬ ነው ማስበው። ምክንያቱም ሰው ሁሉ የተለየ ጭንቅላት የለም። ሰው ሁሉ አሪፍ ነገር ነው የተሰጠው፣ አሪፍ ማይንድ ነው የተሰጠው። 100 ቢሊየን የአይምሮ ሴል ነው ያለ። አንዷ ሴል 10,000 ሌሎች ሴሎች ጋር መገናኘት ትችላለች። ቢዘረጋ 3.2 ኪሎ ሜትር መፍጠር የሚችል ድንቅና ውስብስብ አይምሮ ነው የተሰጠ እና ገና አልሰራሁም ነው የምልሽ። ገና ላይ ያለው ደራሲ ያሬድ ሙላት፣ እንግዲህ ህዝብ እንስራ ተስፋና ፍርሃት የሚለው መጽሐፍህን ምክንያት በማድረግ እዚህ ድረስ መጥተህ ቅዳሜ ከሰዓትን አብረን ስላሳለፍን በጣም እናመሰግናለን። መልካሙ ሁሉ እንመኝልሃለን። እናመሰግናለን። ሁላችሁም በየቤታችሁ እንግዲህ ህዝብ እንስራ ተስፋና ፍርሃት የሚለው መጽሐፍ እንድታነቡት እንጋብዛችኋለን። እዚህም ላሉት ተመልካቾች መጽሐፍ መጥቷል ከደራሲው ለእናንተ እንሰጣለን። ሁላችሁም ይህን መጽሐፍ አንብቡ። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።